ጠላት ነው። ሰው የሞተ ችግኝ አይተከልም የሚለን ጠላት ነው። እንዳትሰሙ፣ ሰው የሞተ የሞተበት ቦታ ችግኝ እንተክላለን። ቢያንስ አስክሬኑ ጥላ እንዲኖረው። ጠላት ነው። ሰው የሞተ ችግኝ አይተከልም የሚለን ጠላት ነው። እንዳትሰሙ፣ ሰው የሞተ የሞተበት ቦታ ችግኝ እንተክላለን። ቢያንስ አስክሬኑ ጥላ እንዲኖረው። አድማጮች የተከታተላችሁት የጠቅላይ ሚኒስትሩ ንግግር አንድምታን በተመለከተ ሳር ያለመልማል ዛሬም በልፋዕላ ፍሬሳ በሚል በተዜማው የተወዳጁ አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ናእት ሙዚቃ ላይ የእልህና ያለመገናዘብ ንግግር ሆኗል። ይህ በእልህ የተሞላና ግንዛቤ የጎደለው ንግግር ጠቅላይ ሚኒስትሮች በዚህ ደረጃ ስሜታዊና ከአንድ ጠቅላይ ሚኒስቴርም የማይጠበቅ ንግግርና ምላሽ ሆኗል። የችግኝ ተከላን ጥቅም ከማስረዳት ይልቅ ሰው ይሙት የሰው አስክሬን ላይ ችግኝ መትከላችንን እንቀጥላለን የሚል አንድምታ ያለው የብዙዎችን ቁጣ የቀሰቀሰና ልብ የሰበረ ጠቅላይ ሚኒስትሩም ከብዙዎች ዘንድ ጣት ያስጠቆመባቸው ጉዳይ ሆኗል። ጠቅላይ ሚኒስትሩ ከህዝባቸው ደም ይልቅ በየቦታው እየዘሩ የሚተክሉት ችግኝ ከፍ ያለ ቦታ አለው። ይህ ዓለማችን ላይ ከታዩ በስልጣን ዘመናቸው ብዙ ሰዎች በሚያስተዳድሩት በሀገራቸው ላይ ብዙ ሰዎች የተጨፈጨፉባቸው መሪዎች መካከል ገድ የማይሰጣቸው ወይም ደግሞ የማይሰማቸው ጠቅላይ ሚኒስትር መሆናቸውን የሚያረጋግጥና ነገሮችን ለማስተባበል እንኳን የማይሞክሩ በማናለብኝነት የፈለጉትን የሚያወሩ ይልቁንስ በተረትና በተረቶች እንዲሁም ደግሞ በምሳሌ ንግግሮች አጀንዳን በማስቀየር የራሳቸውን ፍላጎትና የስልጣን ጥም የሚቆርጡ መሪም ያደርጋቸዋል። ይህ የዛሬው የጠቅላይ ሚኒስትሩ ንግግር ሙቱ፣ እናንተ ከሞታችሁ በኋላ ደግሞ በእናንተ መቃብር ላይ ወይም ደግሞ በእናንተ አስክሬን ላይ ሳር መትከላችንን አናቆምም፣ ችግኝ እንተክልበታለን፣ ችግኙ ዛፍ ሆኖ ለኛ ልጆች ንጹህ አየር ይሆናል የሚል አንድምታ፣ ንጹህ አየር የምንተነፍስበት ይሆናል የሚል አንድምታ አለው። ይህ ከአንድ ጠቅላይ ሚኒስትር የማይጠበቅ ነው። እንዲሁም ደግሞ ዛሬ ጠቅላይ ሚኒስትሩ በተለያዩ ጉዳዮች የፓርላማ አባላትን ሲወቅሱም በግልጽ ተመልክተናል። ከዚህ መካከል ቧልትና ሀሜትን ፓርላማ ላይ አትምጡ፣ ይዛችሁ አትምጡ፣ በየጫት ቤቱና በየቡና ቤቱ የሚወራ ወሬ ይዛችሁ አትምጡ፣ ለዚህ ምላሽ የለኝም በማለት የኦነግ ሸኔን የሽብር ቡድን እንደ ሽብርተኛ ይቆጥሩታል፣ ወይም ደግሞ የዘር ጭፍጨፋውን የዘር ጭፍጨፋ ነው ብለው በማመን ለምን ተቸገሩ፣ በዚህ ጉዳይ ላይ ይቸገራሉ የሚል ትችት አለቦት ለሚል ጥያቄ ነው። ይህን ላለመመለስ ጠቅላይ ሚኒስትሩ የወሰዱት አማራጭና መልስ የጫት ቤትና የቡና ቤት ወሬዎችን ወደዚህ ይዛችሁ አትምጡ ነው። ይህን ጉዳይ ከማስተባበል አንጻር፣ ይህን ጉዳይ ሌላ አንድምታ ከመስጠት አንጻር፣ አደባብሶ ከማለፍ አንጻር ነው ይህን ያሉት። ሸኔ የኦሮሚያ ሕዝብ አይደለም ብለዋል። ከሸኔ ያዝናቸው የትግራይ ተወላጆች አሉም ብለዋል። ጠቅላይ ሚኒስትሩ በብዙ ጊዜ የትህነግ ወይም ደግሞ የአሸባሪው የህወሓት ቡድንን አባላት በየቦታዎቹ ላይ በመጥቀስ ሽፋን መስጠት የተለመደ ስራቸው ነው። ህወሓት በሌለባቸው ህወሓት ሽብር ጥቃቱን የሚያደርስባቸው አካባቢዎች አሉ። ነገር ግን ህወሓት በሌለባቸው አካባቢዎችም ከጉዳዩ ጋር ህወሓትን በማገናኘት እንዲሁም ደግሞ የህወሓትን ስም በመስጠት ሁሌ ማስተባበያ ሲሰጡ ተመልክተናል። ዛሬም ያሉት ይህንን ነው። የህወሓት ወይም ደግሞ የትግራይ ተወላጆችን ከሸኔ አባላት መሀል ማርከናል ብለዋል። እውነት መንግስት የሸኔ አባላትን ማርኮ ያቃለ የሚለው በራሱ አንድ ትልቅ ጥያቄ ነው። ከዚህ ቀደም ጠቅላይ ሚኒስትሩ ከ1000ና ከ2000 በላይ የሸኔ አባላትን ጨፍጭፈናል ብለዋል። ነገር ግን የተጨፈጨፈ የሸኔ አባል እንደሌለ ብዙ ማረጋገጫ መስጠት ይችላል። ሸኔም ተጨፈጨፈብኝ ያለው ወይም ደግሞ አጣሁት ያለው የጦር ሰራዊት ወይም ደግሞ የሽብር ቡድን የለም። የሸኔ አባላት እንደፈለጉ እየገቡ እየወጡ የፈለጉትን ሰው እየገደሉ ነው የምናየው። ስለዚህ ጠቅላይ ሚኒስትሩ ይህንን አስቆማለሁ ከማለት ወይም ደግሞ እያስቆምን ነው ከማለት ይልቅ ስለ ሸኔ እንዳይወራ፣ ስለ ኦሮሚያ ክልል እንዳይወራ ወይም ደግሞ በጭፍንነት ለኦሮሚያ ክልል ሽፋን እየሰጡ ይገኛሉ። ምንጮች በሙሉ የኢትዮጵያ ችግሮች ከመነሻቸው ከኦሮሚያ ክልል እየሆነ ባለበት በዚህ ሰዓት ላይ ጠቅላይ ሚኒስትሩ ለምን ይሄን መረጡ? ወይም ደግሞ ጠቅላይ ሚኒስትሩ ለምን ይሄን ለመሸፋፈን መረጡ? ሸኔ አስታጥቆስ ያስገባው ማን ነው? ትጥቅ ያስፈታው ማን ነው? ሸኔን ከሰደቡ የሚከተላቸው ምንድን ነው? የእነ ሽመልስ አብዲሳስ መልስ ምንድን ነው የሚለውን ቀጣይ የምናየው ጉዳይ ነው። ከ15 እና
ከሀያ ቀን በፊት የሚከናወንን የሽብር ጥቃት ቀድሞ የማወቅም አዝማሚያ እንዳለ ጠቅላይ ሚኒስትሩ ተናግረዋል። በዛሬው መልእክታቸው እንዳሉትም ከሆነ በዚህ ሳምንት አዲስ አበባ ውስጥ 6 የሚሆኑ የሽብር ጥቃቶችን መከተናል ብለዋል። አዲስ አበባ ውስጥ የሽብር ጥቃት መመከት ቀላል ከሆነ የኦሮሚያ ክልል ወለጋ በ15 ቀንና በሳምንት ልዩነት የሚከሰቱ ጥቃቶችና የዘር ጭፍጨፋዎችን መንግስት እንዴት መመከት አቃተው? እንዴት ለህዝቡ ከለላ መሆን አቃተው? ይሄ የሁሉም ጥያቄ ነው። ይሄም ጥያቄ ሳይነሳላቸው ቀርቶ አይደለም። ጠቅላይ ሚኒስትሩ ይሄንን በምን ሁኔታ አደባበሱት ብለን ካየን መንግስት የህዝብን ሰላም ከማስከበር አንጻር የህዝብን ከለላ ከመሆን አንጻር ግንባር ቀደም ነው፣ ትክክል ናችሁ ብለዋል። ግን መተው ሽፋን የሰጡበት ጉዳይ ህብረተሰቡም ሊያግዘን ይገባል ነው። ህብረተሰቡን ትጥቅ በማስፈታት ህብረተሰቡን ባዶ እጁን በማስቀረት ለጠላትና ለአሸባሪ ቡድን ከመስጠት ይበልጥ የህብረተሰቡን አደጋ ያለመጠበቅ ክስተት የለም። ስለዚህ የታጠቁትን የፋኖ አባላት የታጠቁትን ሚኒሻዎች ትጥቅ በማስፈታት ወይም ደግሞ ባዶ እጃቸው እንዲቀሩ ለማድረግ መከላከል እንኳን ሳይችሉ የሸሸው ወደየቦታው እንዲፈረጥጥ ያልሸሸው ህፃናት፣ ጨቅላዎች፣ እናቶች፣ አዛውንቶችና ሌሎች ነፍሰ ጡሮች ደግሞ በአደባባይ በግፍ በየጫካው በየሜዳው በየቤታቸው በየአልጋ ስር እንዲታረዱና እንዲገደሉ ያደረጉት ሰዎች አለመጠየቅ ማለት ጠቅላይ ሚኒስትሩ ችግኝ እንተክላለን ሬሳው ላይ ለሬሳውም ጥላ ይሆናል የሚለው አስተያየት በእጅጉን የብዙዎችን ልብ የሰበረ ንግግር ሆኗል ማለት ነው። አድማጮች፣ በመቀጠልም የህዝብ ተወካዮች ምክር ቤት አባሉ የአብኑ አቶ ክርስቲያንን ሀዘኔታ በተሞላበት ሁኔታ ያስተላለፉትን መልእክት ተከታትለን እንመለስ። ሁላችንም በወገኖቻችን ላይ የሚደረገው ጭፍጨፋ የሚያሳዝነን ቢሆንም ምናልባትም አንዳንድ የምክር ቤት አባላት የተቋጥሮ ቤተሰቦቻችንን ጭምር አጥተን ነው በመካከላቸው ቁጭ ያለ ነው። ቤተሰቦቻችንን አጥተን መካከላቸው ወንድሞቻችንን፣ እህቶቻችንን፣ አባት እናቶቻችንን፣ አክስት አጎቶቻችንን አጥተን ከመካከላችሁ እየተጠቀምጠን ለሀገር ክብር፣ ለወገን ክብር፣ ለህዝብ ክብር መንግስታዊ ባህሉ ወጉ እንዳይጓደል ብለን ስነ ስርዓቱን ጠብቀን ቁጭ ያልን መሆኑንም ታሳቢ እንድታደርጉ ፈልጋለሁ። በአጭሩ የዚህን መልእክት አንድምታ ስንመለከት በወለጋ በሺዎች የሚቆጠሩ የአማራ ተወላጆች በሁለት ዙር በተረዱበትና በቅርብ ጊዜ ማለት ነው በተገደሉበት ወቅት በረገፉበት በዚህ ሰዓት ላይ ለሞቱ ሰዎች ፓርላማው ያሳየውን ንቀት ያለማክበር ወይም ደግሞ የሀዘን ቀን አለማወጅ ብሎም ደግሞ ለነሱ ድምጽ አለመሆንም በዛሬው ዕለትም ስለነሱ መጠየቅ ትቶ ስለ ስኳር፣ ስለ መንገድና ስለ አረንጓዴ ልማት በየቀኑ ሪፖርት ስለሚወጣባቸው መሰረተ ልማቶች ጠይቅ ለነበረው ምክር ቤት ቢያንስ ድምጽ ባትሆኑን እንኳን በእንዲህ አይነት ድራማና ማስመሰል ክህደት ውስጥ አትሁኑ፣ አትግደሉን፣ ሀዘናችንን የበለጠ መራር አታድርጉት የሚል ቅሬታን አጉልተው አሳይተዋል። በምክር ቤት አባላት ላይ ምክር ቤቱ በወለጋ የተካሄደውን ግፍ የረሳችሁ ትመስላላችሁ የሚልንም አንድምታ ነው አቶ ክርስቲያን የተናገሩት። አቶ ክርስቲያን በሀዘኔታ ሆነው ነው የተናገሩት። ይህ በሌሎች ቦታዎች እንደውም በሌሎች ንግግሮች ሞቷል ለተባለው የፓርላማ ወይም ደግሞ የሙት ፓርላማ ብሶትን ነው አቶ ክርስቲያን ያቀረቡት። ፓርላማው ዛሬ ተሰድቧል። በየቡና ቤት ነው በየጫት ቤት የሚወራ ወሬ ነው ይዛችሁ የመጣችሁት በሚል እየተሰደበ ባለበት በዚህ ወቅት ላይ ስለ ወገኑ፣ ስለ ሀገሩ ወይም ደግሞ ነገ የእሱ ልጅ ስለሚገጥመው የእሱ ልጅ ሳይሆን እሱ ስለሚገጥመው ነገር ያላወቀ የፓርላማ አባል በዚህ ሁኔታ በዚህን ያክል ሁኔታ ለህዝብ ድምፅ አለመሆን እጅጉን በኢትዮጵያውያን ዘንድ ቁጣን የቀሰቀሰና እጅጉን አንገት ያስደፋ የፓርላማ ውሎ ሆኖ አልፏል ማለት ነው። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ ያዝንላችሁ መረጃዎች ይህን ይመስሉ ነበር። በሌሎች መረጃዎች ዳግም እንገናኛለን። ሀገራችን ኢትዮጵያን ፈጣሪ ይጠ